በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም የትሩፋት ሥራ ሁሉ መጀመሪያ የጽሙዳን ክብራቸው ናት። ማሪሳቅ ይህን ዓለም ማሰብ በመዓልት እንዲዋጋን እንዲሰለጥንብን የታወቀ ስለሆነ ዘወትር ጾምን ጽኑ ጋሻልን ይዝገባል። ዮሐንስ አፈወርቅ አንድ ንጉስ የጠላቶቹን ከተማ ለመያዝ ከፈለገ በመጀመሪያ ማድረግ ያለበት የጠላቶቹን የውሃና የምግብ መስመር ሙሉ ለሙሉ ማቋረጥ ነው። በስጋም ቢሆን ልክ እንደዚህ ሆኖ አንድ ሰው ሲጾም በጣም ስለሚርበው የነፍሱም ጠላቶች ፈጥነው ይደክማሉ። ዮሐንስ አጽር ከመብል ከመጠጥ ታቅቦ የሚጾም አንድ ሰው በሃሜት የሰዎችን ስጋ መብላትን ከቀጠለ ይህ ጾም የግብዝነት ነው። ማሪሳቅ ከጾም የተነሳ እንደ ግስላ እንደ ነብር የሚነሳሱ በስጋ የሚያስቡ ፈቃዳት እንደ በግ ይለዝባሉ። ማሪሳቅ የመብልና የመጠጥ ጾርነታቸውን ወይም ፈታኝነታቸውን ልንፈራ ይገባናል። መብል መጠጥ ጥጋብ የክፉ ሥራ መጀመሪያ እንደሆነ የንቅልፍ ብዛት ዝሙትንም ያበዛል። ማሪሳቅ ጾም የሥራ መጀመሪያ ናት። የጽሙናን ክብራቸው ናት። የድንግልና የንጽህና ጌጣቸው ናት። የንጽህና መገለጫ ናት። የወንጌል ሥራ መጀመሪያ ናት። የጸሎት ምክንያት ናት። የእንባ መገኛ ናት። አርምሞን የምታስተምር ናት። ማሪሳቅ ጾም ክብር ይግባውና ጌታችን በሰራልን በወንጌልና በኦሪት መካከል የተሰራች ሕግ ናት። ማሪሳቅ ጾምን የናቀ ያቃለለ በጎን ነገር ሁሉ ከራሱ አራቀ። ማሪሳቅ ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ከጾም ጋር የተባበረ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። ቅድስት ጠንቀለጢቃ ሁልጊዜ የምትጾም ከሆነ በቅጽበት ራስህን ወደ ላይ አታውጣ። ከዚህ የተነሳ ራስህን ከፍ አድርገህ የምትመለከት ከሆነ ግን ስጋ ብትበላ ይሻልሃል። ለአንድ ሰው ራሱን በትዕቢት ከመንፋትና ራሱን ከማክበር ስጋ ቢበላ ይሻለዋል። አባ ኤስድሮስ እንደርሱ እንደ አምላካችን ፈቃድ አብልጠን አብዝተን አስፍተን አምልተን እየተነጋገርን ያለነው የጾምን ጉዳይ ነውና ይሄንኑ የሚያጠናክርልን ሐሳብ ነው መጽሐፍት የሚነግሩንን። ብሂለ አበው ከተባለው መጽሐፍ በተለይም ማሪሳቅ በተባለው መጽሐፍና በሌሎችም አባቶች የተገለጸውን ጾምን በተመለከተ የሚያጠይቁ አንዳንድ ጉዳዮችን እንደመነሻ አድርገን የዛሬው መርሐ ግብራችንን የጀመርነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱና በምሕረቱ በእያንዳንዳችን ልቦና እንዲያሳድርልን እየተማጸን ነው የምንከታተለውን መርሐ ግብራችንን ነው አሁንም ማዳመጥ የጀመርነው። ለዛሬም በክፍል 5 እንግዲህ ከጾም ጋር በተያያዘ እንዲሁ ከሌላ ምንጭ ጠቅሰን እያጠናከርን የምንሰማው በልባችን አምላካችን በቸርነቱ እንዲያሳድርልንና እንድንኖርበትም ኃይል ብርታት ጥበብ ማስተዋል እንዲሆንን በእውነት በልባችን ጉልበት ተንበርከን እየተማጸን ነው የምንሰማውን ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የነጻች የጎላች የተረዳች ከማይደርቀው ምንጯ የምታስተምረን ነው። ለዛሬም እንደዚሁ በመቀጠል የምናደምጠው በቅድሚያ እንግዲህ ሁለቱ የጾም ዓላማዎች በሚለው እንነሳና ሌሎች ጉዳዮችንም እንደዚሁ ያነሳን አምላካችን በቸርነቱ የሚያስተምረንን እንከታተላለን። ጾም በመንፈሳዊ ህይወታችን ወይም ጉዟችን ውስጥ ሁለት ዋና ዋና ዓላማዎች አሉት። የመጀመሪያው የትህርምት ጾም ነው። ቅዱስ ጳውሎስ የስጋን ሥራዎችና የነፍስን ወይም የመንፈስን ፍሬዎች በዘረዘረበት በገላትያ መልእክቱ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና ሁለቱም እርስ በርሳቸው ይቀዋወማሉ በማለት በሁለቱ መካከል ያለውን የማያቋርጥ የፈቃድ ልዩነትና ጦርነት ገልጾታል። ገላትያ ምዕራፍ 5 ቁጥር 17 መንፈሳዊነት ማለት ነፍስን ለመንፈስ ቅዱስ ለእግዚአብሔር ስጋን ደግሞ ለነፍስ ማስገዛት ማለት ነው። ስለዚህ የአንድ መንፈሳዊ ሰው ጉዞ ወይም ህይወት በሰረገላ ሊመሰል ይችላል። አንድ ሰረገላ ነጂ፣ ፈረስ፣ ልጓም እና የሚጎተት ጋሪ አሉት። የሰረገላው ነጂ እግዚአብሔርን መንፈስ ቅዱስን ይወክላል። ነጂው በልጓሙ ፈረሱን እንደሚቆጣጠረው መንፈስ ቅዱስ የልባችን ሐሳብ በማቅናትና በማስተካከል ህይወታችንን ይመራል። ፈረሱ በነጂው በታዘዘው መሰረት ጋሪውን ይጎትታል። ነፍሳችንም ስጋችንን በመቆጣጠርና በመምራት ትክክለኛውን ስራ እንዲሰራ ታደርጋለች። ፈረሱ ለነጂው የማይታዘዝ ከሆነ የሰረገላውን ጉዞ እንደሚያበላሸው፣ ነፍሳችንም የእግዚአብሔርን ፈቃድ የማትሰማ የማትማር፣ በዚህም ለመገዛት የማትፈቅድ የማትወስን ከሆነ መንፈሳዊ ሆነን መኖር አንችልም።
ጋሪው ያልተስተካከለ ከሆነና ፈረሱ ጋሪውን ለመጎተት የሚቸገር ሲጎተትም ወይም ደግሞ ሲጎተትም በአግባቡ የማይንቀሳቀስ ከሆነ ጉዞው የተሳካ አይሆንም። ስለዚህ መስተካከል አለበት። በተመሳሳይ ሁኔታ ስጋችንም ለነፍሳችን ፈቃድ የማይገዛ ከሆነ ንጽህናን ስንፈልግ ወደ ዝሙት፣ ትዕግስትን ስንፈልግ ወደ ቁጣ፣ ሌሎችንም በግድ የሚመራን እንደምንመኘው ሆነን እንዳንኖር የሚያደርገን ከሆነ ስጋችንም መስተካከል አለበት። ስጋ ተስተካክሎ ለነፍስ እንዲገዛ የሚደረግበት ጋራጅ ደግሞ ጾም ነው። ለዚህ ዓላማ የምንጾመው ጾም ረዘም ያለ ጊዜ ይፈጃል። የአንድ ወይም የሁለት ቀናት ጾም ስጋን ለነፍስ ያስገዛል ማለት ያስቸግራል። የሳምንታትን የወራትንና የአመታትን ትግል ረጅምና በትዕግስት የሚደረግ ጥረትን ይፈልጋል። ሳምንታትን ወራትን አመታትን የሚፈጅ ጾም ትግል ይፈልጋል ስንል ግን እነዚህን ጊዜያት ያለ ምግብ ወይም ያለ ምንም ምግብ እንኖራለን ማለት እንዳልሆነ ግልጽ ነው። ነገር ግን በምንጾምባቸው ወራት ከቀኑ የተወሰኑ ሰዓታትን የተወሰኑ ቀናትን ያለ ምግብ እንቆይና ከዚያ በኋላ ደግሞ የምንበላውን ነገር መጥነን እንበላለን። በጾም ወራትም ሁሉ ከጠሉላት እንከለከላለን፣ እንዳንበላ ከተከለከልናቸው ምግቦች ማለት ነው። ስለዚህ በዚህ አይነት ጾም ተጠቃሚ መሆን የሚቻለው ጠቅላላውን የጾም ወራት ጾም በማድረግ ብቻ ነው። በጾሙ ወራት ባሉት ቀናት እስከ ተወሰነ ሰዓት ብቻ እየጾሙ ከዚያ በኋላ እስኪጠግቡ ድረስ እየበሉ ማካካስ በጾሙ ተጠቃሚ እንዳንሆን ያደርገናል። ቀኑን ሙሉ እየገነባን ማታ ማፍረስ ይሆንብናል። ስለዚህ በመብላታችን ውስጥም ጾማችን መቀጠል ይኖርበታል። ይህን ያህል ጊዜ ወራት ወይም ሳምንታት ጾምን ለማለት የምንችለው እነዚያን ሳምንታት ወይም ወራት በሙሉ በትህርምት ስናሳልፍ ነው። በአጽዋማቱ መካከል ያሉት ቅዳሜዎችና እሁዶች እንኳን የምንበላውን መጠነን በመብላት ትህርምታችንን መቀጠል አለብን። ሳምንቱን እየገነቡ በሳምንቱ መጨረሻ ማፍረስ እንዳይሆን በገድላቸው የምናውቃቸው ቅዱሳንና ዛሬም በየገዳማቱ ያሉ መነኮሳት ዓመቱን በሙሉ በትህርምትና በጾም የሚያሳልፉት ለዚህ ነው። ይህ አይነት ጾም ወደ እግዚአብሔር የሚያቀርብ ስለሆነ ክርስቲያኖች ሁሉ በደስታና በፈቃዳችን ልንጾሙ የሚገባ ነው። ቅዱሳን አባቶቻችን በእውነት ዘመናቸው በሙሉ በዚህ አይነት ጾምን አሳልፈውታል፣ ተጠቅመውበታልም። እናታችን ቅድስት ቤተ ክርስቲያን በዝለትና በመዘናጋት ሳንጾምና በጾም ሳንጠቀም እንዳንቀር የዚህን አይነት ጾም የምንጾምባቸው የአዋጅ አጽዋማት አዘጋጅታለች። እንግዲህ ሰባቱ አጽዋማት ማለት ነው። ጾመ ድህነትም የረቡና የአርብ ጾም በየሳምንቱ ሁለት ቀናት እየመጣ ህይወታችን ልቅ እንዳይሆን የሚያደርግና ወደ ትህርምት የሚገፋን ከዚሁ ከሰባቱ አጽዋማት አንዱ የሆነው ነው። የትህርምት ጾም ከኃጢአት ርቀን የመንፈስ ፍሬዎችን አፍርተን ለመኖር ስጋችንን ለነፍሳችን የምናስገዛበት ስለሆነ እነዚህን አጽዋማት ጨምረን በተገቢው ሁኔታ መጾም ይገባናል። ሌላ ሁለተኛው የጾም ዓላማ የዝግጅት ጾም የምንለው ነው። ሁለተኛው የጾም ዓላማ ዝግጅት ነው። ስጋው ደግሞ ስንቀበል ሌሎችንም ምስጢራተ ቤተክርስቲያን ስንፈጽም ማለትም ንስሐ፣ ተክሊል፣ ሌሎችንም በዓላትን ስናከብር ከፍ ያለ ተመስጦ ትኩረትና መንፈሳዊነት ያስፈልገናል። እንግዲህ ይሄ ከነዛን ከማድረጋችን በፊት የምናደርገው ቅድመ ዝግጅት ለማለት ነው። ሐሳባችን በተለያዩ ነገሮች በሚሰረቅበትና በሚከፈልበት ዓለም እየኖርን ይህን አይነት ስሜት ወዲያው ማምጣት ስለሚያስቸግረን ከድርጊቶቹ በፊት ዝግጅት ማድረግ አለብን። ከነዚህ ዝግጅቶች አንዱ ጾም ነው። እየጾምን ቅዱሳት መጻሕፍትን በማንበብ እየተዘጋጀንለት ስላለነው ጉዳይ በጥልቀት በማሰብና በመወያየት ኃጢአታችንንና ደካማነታችንን እያሰብን በማዘንና ሌሎች ተመሳሳይ ነገሮችን በማድረግ ራሳችንን ወደሚፈለገው መንፈሳዊ ስሜት እናደርሳለን። በጾማችን ጊዜ የሚሰማን ረሃብ ለምንዘጋጅለት ጉዳይ ያለንን ናፍቆትና ረሃብ ይወክላል። ለዚህ ዓላማ የምንጾመው ጾም ከምንዘጋጅላቸው ነገሮች በፊት ለጥቂት ጊዜ የሚጾም ርዝመቱ እንደምንዘጋጅለት ነገርና እንደየሰው ሁኔታ ይለያያል። በእነዚህ ጊዜያት ግን ሙሉ በሙሉ ከምግብ እንከለከላለን። የዝግጅቱ ጊዜ ከተጠናቀቀ የምንዘጋጅለትን ነገር ከፈጸምን በኋላ ስጋ ወደሙን ከተቀበል በዓላትንም ካከበርን በኋላ ማለት ነው። ግን እንደ ትህርምት ጾሙ አይቀጥልም። የምንበላውን ምግብ አይነትም አይሆን አንወስንም። ዝግጅታችን የሐዘን ጊዜያችንን ጨርሰናልና በረሃብና በሐዘን አንኖርም። በፈጸምናቸው ምስጢራትም ሆነ በምናከብራቸው በዓላት የተቀበልነውን ደስታ እናጣጥማለን እንጂ
ከስጋው ደሙ ወይም ደሙ ስጋው ደሙ ከመቀበላችን በፊት የምንጾመው 18 ሰዓትና እንዲሁም ከጥምቀት በፊት የምንጾመው ለምሳሌ ጾመ ጋድ ለዝግጅት ጾም ጥሩ ምሳሌ ሊሆኑ ይችላሉ። እግዚአብሔር አምላካችን ሆይ የቅድስት ቤተክርስቲያናችንን ህግጋት እናውቅና እናስተውል ዘንድ የልቡናችን አይን ታበራልን እንፈጽማቸውም ታስጨክነን ዘንድ እንለምናለን አሜን ይላል። በመጀመሪያ ያገኘነው ከዚሁ ከጾም ጋራ በተያያዘ ሁለቱ የጾም ዓላማዎች የጾም ዓላማ እጅግ በጣም በርካታ ቢሆንም እነዚህ ሁለቱ ግን የትህርምትና የዝግጅት ጾም ብለን ያነሳናቸው ለዛሬ ከዚሁ ከዓላማዎቹ ሁለት ሆነው የሚነሱ ናቸው። ሌሎች በርካታ ከዚሁ ከጾም ጋራ የሚነሱ መሰረታዊ ዓላማዎችም አሉ። ሰውነታችን ለጽድቅ ሥራ ማዘጋጀት ማለማመድ፣ ለነፍሳችን የበለጠ ጊዜ መስጠት፣ የጽድቅን ሥራ ለመስራት እንቅድ አሁን እንዳልነውም ደግሞ ስጋው ደሙን ለመቀበል በዚህ መልኩ የጾም ዓላማ በተለየ መልኩ ሊገለጽ የሚችላል። ጥቅሙና አስፈላጊነቱ ለምሳሌ ጾመ ፈቃደ ስጋን ለማሸነፍ ይጠቅማል። የጾም ፈቃደ ስጋን ለማሸነፍ እንደሚጠቅም ወደ ሰማይ የምንወጣበት መሰላል እንደሆነ ከእግዚአብሔር ጋር መነጋገሪያ ቋንቋ ነው። ምስጢርን ይገልጻል። ከጥፋት የምናመልጥበት መንገድ ነው። በኃጢአታችን ምክንያት ያጣነውን ጸጋችን የምናስመልስበት ጥበብ እንደሆነ በዚህ መልኩ የሚገለጽ የሚነገር ነው ማለት ነውና ይሄንን ባጭሩ ለመጠቆም ያህል ነው። ስለ ጾምና ስለ ብያኔው ደግሞ መርሃ ጽድቅ በሃይማኖት ከተባለ መጽሐፍ ደግሞ ያገኘነው እንዲናደርሳችሁ። በመንፈስ ቅዱስ ያልታደሰ ሰውነት እንዲጾም ቢገደድ ይሞታል እንጂ ሊጾም አይችልምና በህመም ምክንያት መጾም የማይቻለው ሰው በግድ ጾም መባል እንደማይገባ ለማስረዳት ጌታችን እንዲህ ብሏል። በአሮጌ ልብስ ላይ አዲሱን ጨርቅ ቢጠፉበት አሮጌውን ይቀደዋል፣ ቀዳዳውም እጅግ የሰፋ ይሆናል። ደግሞ በአሮጌ ራዋት ጉሽ ጠጅ ያገቡም አቁማዳ እንደሚለው ማለት ነው ራዋት ያለው። አለዚያ ግን ራዋቱ ይቀደዳል፣ ጠጁም ይፈሳል። አዲሱን ጠጅ ከአዲሱ ራዋት ያገቡት እንደሆነ ግን ራዋቱ ሳይቀደድ ጠጁ ሳይፈስ እርስ በርሳቸው ይጠባበቃሉ ብሎ በአዲስ ጨርቅና በአሮጌ ልብስ በአዲስ ራዋትና በአሮጌ ራዋት መስሎ አስረድቷል። ማቴዎስ ምዕራፍ 9 ቁጥር 16 ማርቆስ ምዕራፍ 2 ቁጥር 21 ሉቃስ ምዕራፍ 5 ቁጥር 36 እንዲሁም ጌታ ለሰው አዛኝ ሩሩ እንደመሆኑ የደከማችሁ የተጨነቃችሁና ሸክም የከበዳችሁ ሁሉ ወደ እኔ ኑና አሳርፋችኋለሁ፣ ቀንበሬን ተሸከሙ ከኔም ተማሩ፣ እኔ ቅን ነኝ ልቤም ትሁት ነው፣ ለሰውነታችሁም ረፍትን ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀላል ነውና ብሏል። ማቴዎስ ምዕራፍ 12 ቁጥር 28 ሐዋርያትንም ከባድ ከባዱን ሸክም አታሸክሟቸው ብሏቸዋል። አክብደው የሚጭኑ ጻፍት ፈሪሳውያንን ሲዘልፋቸው ከባዱን ሸክም አስረው ሰውን በጫንቃው ላይ ያሸክሙታል፣ እነሱ ግን በጣታቸውስ እንኳን አይነኩትም። እናንተ ጻፍዎች ወዮላችሁ፣ ሰውን ከባዱን ሸክም ታሸክሙታላችሁ፣ እናንተ ግን ሸክሙን በጣታችሁስ እንኳን አትነኩትም ብሏቸዋል። ማቴዎስ 23 እንዲሁም ሉቃስ 11 እንዲሁም ሊቀ ሐዋርያት ጴጥሮስ ቀሌምንጦስ በተባለው መጽሐፉ እንዲህ ሲል በይኗል። በሽተኛው ለመዳን ተስፋ ያለው ቢሆን ለጤንነቱ ለደህንነቱ ሲባል ይብላ፣ ነገር ግን በልቶ ከዳነ በኋላ የበላበትን ያህል ቀን መጾም አለበት። በሽታው ለሞት የሚያሰጋው እንደሆነ ግን የጾሙን ሕግ እንደጠበቀና እንደፈጸመ ይሙት ብሏል። ይህን የሊቀ ሐዋርያቱን ቃል ከባዱን ሸክም አታሸክሟቸው ካለው ከጌታ ቃል ጋራ የተያያዘ ነው። አባቶች ይሄንኑም እንደዚሁ በተለያየ መልኩ ይናገሩታል። በሽተኛ ላይድንና መሞቱ ላይቀርለት ንስሐ በመግባት ፋንታ መብላቱ ምን ይባላል ብለው ይናገራሉ። ስለዚህ ካህናት የጾሙን ትእዛዝ ከጌታችን ተቀብለው ያስተላለፉልን አባቶቻችን ሐዋርያትን አብነትና መሪዎች በማድረግ ምእመናን ሊያደርጉት የማይችሉትን የኑዛዜ ትእዛዝ በምእመናን ጫንቃ ላይ ቢጭኑት ጻፍት ፈሪሳውያንን እንዳያስነቅፋቸው ምእመናንም የክርስቶስን መከራ መስቀል ከመሳተፍ እንዳያስበረግጓቸው የሚችሉትን እንጂ የማይችሉትን ከባድ ንስሐ ሊያሸክሟቸው አይገባም ተብለዋልና። ሌላው ስለ ጾም የሚናገረውን አንቀጽ ይኸው መርሃ ጽድቅ በሃይማኖት በተለየ መልኩ ደግሞ እንደዚህ ይገልጸዋል። ጌታ አዳምን ከዚች እጽ የበላህ እንደሆነ ትሞታለህ ብሎ ጾምን የትእዛዝ መጀመሪያ፣ መብልን የኃጢአት መሰረት እንደሆኑ ነገረው። ዘፍጥረት ምዕራፍ 2 ቁጥር 16 ስለዚህ
እህል ምን አበሳለበት በማለት መጾም አይገባም ቢባል እጹስ ምን አበሳለበት ያሰኛል። ጌታም አትብላ ማለቱ በፈጣሪና በፍጡር መካከል ያለው አዛዥነትንና ታዛዥነትን ሲነግረው ነው እንጂ እጹ ተበልቶ አምላክነቱ የሚቀነስበት ሆኖ አይደለም። መጾምስ ይገባል ግን የፈቃድ ነው እንጂ የትእዛዝ አይደለም እንዳይባል በኦሪቱ ስርዓት ይጾሙ የነበሩ የዮሐንስ ደቀ መዛሙርት እኛ እንጾማለን ደቀ መዛሙርት ለምን አይጾሙም ባሉት ጊዜ ሙሽራው ከሳቸው ጋር ሳለ የሙሽራው ሚዜዎች እንዴት ይጾማሉ ለምንስ ያለቅሳሉ? ነገር ግን ሙሽራውን ከነሱ ለይተው የሚወስዱበት ጊዜ ይመጣልና ያን ጊዜ ይጾማሉ ብሏቸዋል። ማቴዎስ ምዕራፍ 9 ቁጥር 14 ማርቆስ ምዕራፍ 2 ቁጥር 18 ሉቃስ ምዕራፍ 5 ቁጥር 32 እንግዲህ ይህ ትእዛዝ አይደለምን እኔ ከሞትኩ በኋላ ይጾማሉ ማለት ነው። ሐዋርያትም ወይም ደግሞ ካረኩ በኋላም ነው ሐዋርያትም ይህን ይዘው ከጌታ ሞት በኋላ በየጊዜው ጾመዋል። ከሐዋርያት በኋላ የተነሱ ሊቃውንትም ሐዋርያትን አብነት በማድረግ ጾመዋል። እኛም እነሱን ተከትለን እንጾማለን። እንዲሁም እሱ ጌታ ጾሞልናልና የኛ መጾም አያሻም እንዳይባል የኔን መከራ መስቀል ጨክኖ ያልተቀበለና እኔን ያልተከተለኝ ወገኔ አይደለም ሊያገለግለኝም አይችልም ብሏል። ማቴዎስ ምዕራፍ 10 ቁጥር 38 እኔን ያልተከተለኝ ማለቱ በግብር ያልመሰለኝ ማለቱ ስለሆነ ሐዋርያት መከራ መስቀሉን እየተቀበሉ አልፈዋል። እውነትም ነው እርሱ የሰራውን ካልሰራን እንደምን የርሱ ወገን ልንሆን ይገባናል? እንግዲያስ እርሱን መምሰል ይገባል ከተባለ እርሱ እንደተሰቀለ ተሰቅለን እንሙት እንዳይባል ክርስቶስን መከተል ወይም መምሰል በመስቀል ተሰቅሎ መሞት ብቻ እንዳይደለ ሲያስረዳን ዮሐንስና ያዕቆብ በነገሰ ጊዜ በቀኝ በግራው እንዲያስቀምጣቸው ማለት ግራዝማች ቀኛዝማች እንዲላቸው ቢለምኑት እኔ የምጠጣውን ጽዋ መጠጣት እኔ የምጠመቀውን ጥምቀት መጠመቅ ትችላላችሁን ቢላቸው አዎን እንችላለን አሉት። መልሶም መጠጣቱንስ ትጠጣላችሁ ማለትም መከራዬን ትቀበላላችሁ መጠመቁንም ትጠመቃላችሁ ይህም ማለት መሞቱንም ትሞታላችሁ አላችሁ በቀኝና በግራ መሰቀሉን ግን እኔ መሰጥ አይደለሁም ሰማያዊ አባቴ ለሌሎች ማለትም ለፈያታ የዘማና ለፈያታ የተጸጋም አዘጋይቶታል ሲል መከራውን በጽዋ መሰቀሉን በጥምቀት መስሎ መናገሩ እኔን አብነት አድርጋችሁ መከራን በመቀበል መሰሉኝ አለ እንጂ እንደኔ ተሰቀሉ አላለ። ማቴዎስ ምዕራፍ 20 ቁጥር 21 ማርቆስ ምዕራፍ 10 ቁጥር 37 መጾም የፈቃድ ብቻ ሳይሆን የትእዛዝ እንደሆነም በዘመነ ብሉይ ነብዩ ኢዩኤል ጾምን ቀድሱ ጾምን ያዙ አጽኑ ምህላን አውጁ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ አንድነት ሆናችሁ ወደ እግዚአብሔር ጮሁ ለምኑ ብሏል። ኢዩኤል ምዕራፍ 1 ቁጥር 11 ላይ ተገለጸ ነው እንግዲህ እዛ ላይ ትንቢተ ኢዩኤል ማንበብ ይቻላል ምዕራፍ 1 ላይ በተለይ እና ምዕራፍ 2 ቁጥር 12 ሐዋርያው ቅዱስ ጳውሎስ ይህንኑ በጾም በንጽህና ተወሰናችሁ እግዚአብሔርን አገልግሉ ብሎም ተናግሮታል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 በዚያውስ ላይ ጾምም ማከለለ ወይም ተገቢ ካልሆነ ጌታችን በመትጾሙበት ጊዜ እንደ ግብዞች አትሁኑ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ለምን አለ። ማቴዎስ ምዕራፍ 5 ቁጥር 5 ማቴዎስ ምዕራፍ 6 ቁጥር 16 ነብይ ዳዊትስ ሰውነቴን በጾም አሳመምኳት በቀጠና በስልት አደከምኳት ስለምን አለ። መዝሙር 34 እንዲሁም ትንቢተ ዳንኤል ምዕራፍ 9 መመልከት ይቻላል። ያ ሐዋርያት ሙሽራውን ከነሱ ለይተው የሚወስዱበት ጊዜ ይመጣልና ያን ጊዜ ጾማሉ ያለውን የጌታ ቃል መሰረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾመዋል ጾምንም ሰርተዋል። የሐዋርያት ሥራ ምዕራፍ 13 ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትን እንዲጾም የወሰኑትን መጾም ይገባል ብለው ቤተክርስቲያን የተቀበለቻቸውን አጽዋማት እንዲጾሙ መወሰናቸው ይህን የጌታ ቃል መሰረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም አለብን። ጌታችንም ሠራዬ ሕግ እንደመሆኑ 40 ቀን 40 ሌሊት ጾመ እንጂ እርሱ ሳይጾም ጾሙ አላለንም። ማቴዎስ ምዕራፍ 4 ቁጥር 2 ስለ ጾም የሚናገሩ መጻሕፍት ብዙ ናቸው ነገር ግን ለማስረጃ ያህል ይህን ከተናገርን ይበቃል ብለን ተተነዋል ይላል መርሐ ጽድቅ ባህል ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ 1988 ዓመተ ምሕረት ታትሞ የወጣው መጽሐፍ ላይ እንደሚያትተው ማለት ነው። ሌላው ከዚሁ ጋር የምናየው መቼም የጾምን ነገር አጠንክረን ነው የምንመለከተው። በቤተክርስቲያናችን ስርዓት ጾም በሶስት ነው የሚከፈለው። እነርሱም አንደኛ የማህበር ወይም የህግ ጾም። ይህ ጾም እንግዲህ ክርስቲያን የሆነ ሁሉ መጾም ያለበት በህግ የታዘዘ
የአዋጅ ጾም ነው። እንግዲህ ሰባቱ አጽዋማት ማለት ነው። ሁለተኛው የንስሐ ጾም ነው። ጾመ ንስሐ የሚባለው እግዚአብሔርን የበደሉና በኃጢአት የተሰናከሉ ሰዎች በበደላቸው ተጸጽተው በመምህረ ንስሐ አባታቸው አማካኝነት ንስሐ ገብተው እንዲጾሙ ሲታዘዙ የሚፈጽሙት የጾም አይነት ነው። ሶስተኛው ጾመ ፈቃድ ወይም የግል ጾም ነው። ይህ ጾም ደግሞ አንዳንድ ለእግዚአብሔር ያደሩ ቅን ክርስቲያኖች ከፈጣሪያቸው የበለጠ ጸጋና በረከት ለማግኘት ሰው ሳይወቅባቸው ፈሪሳዊ ጠባይ ሳያሳዩ በግላቸው የሚጾሙት ጾም ነው። በዚህ አይነት ለቁመተ ስጋ ብቻ የሚበቃቸውን እየተመገቡ ከአመት እስከ አመት በፈቃዳቸው የሚጾሙ ብዙ አሉ። እንግዲህ እስከዛሬም በተደጋጋሚም እንደምንነጋገረው እኛም በህይወታችን እየተገበርነው እንዳለው ሰባት አጽዋማት አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት ሰባት የህግ ወይም የአዋጅ አጽዋማት እንዳሉ እናውቃለን። እነዚህም አብይ ጾም፣ አሁን እየጾምን ያለ ነው፣ ጾመ ነነዌ 3 ቀን ባለፈው ጾም ነው፣ ጾመ ገሃድ የጥምቀት ዋዜማ ማለት ነው። ጥምቀት ምንም ቀን ቢውል ቀድሞ ያለው ቀን የሚጾመው ረቡዕ ቢሆን ማክሰኞ ለውጥ ነው። አብዛኛው እንግዲህ ገሃድ ማለት ወይም ጋድ የምንለው ጥምቀት አርብ ቢውል ሐሙስን እንጾማለን፣ ሮብ ቢውል ማክሰኞን እንጾማለን። የጌታ በዓል ስለሆነ ግን በማንኛውም ቀን ቢውል ቀድሞ ያለው ቀን ይጾም ብለው አባቶች ስለወሰኑ ፍትሐ ነገሥቱም ስለሚናገር ቀድሞ ያለው ቀን የሚጾመው ጾመ ጋድ የምንለው ነው። አራተኛ ጾመ ረቡዕና አርብ ነው። ረቡዕ ሁላችሁም እንደምታውቁት ጌታችንን ለመስቀል የአይሁድ ምክራቸው የጸናበት ነው። ምክረ አይሁድ የጸናበት ቀን ነው። ጌታችን በአንተ ላይ አንተ ሊገሉ ፈረዱብህ ወይም ደግሞ አንተ ሊገሉ ወሰኑ ብለን ያንን እያሰብን የምንጾመው። አርብ ደግሞ ያው አርብ ነው። ስለዚህ ከድነታችን ጋር የተያዘ ስለሆነ ጾመ ድነት ይባላል ረቡዕና አርብ። ጾመ ነቢያት ደግሞ ህዳር 15 በየዓመቱ የሚገባው የነቢያት ጾም ነው። ይህም የጌታችንን ልደት ለማየት አስቀድመን የምንጾመው ነው። ጾመ ሐዋርያት ደግሞ ከፋሲካ በኋላ ከትንሣኤ በኋላ ሐዋርያት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤና እርገት ከዛ በኋላም ደግሞ ጳራክሊጦስን በጳራክሊጦስ ዕለት 72 ቋንቋ ከሚያውቁት ቋንቋ ሌላ 71 ቋንቋ አንድ ላይ 72 ቋንቋ ገልጾላቸው ከዛ በኋላ ወደ ሥራ ከመሄዳቸው ፊት ከአምላካቸው በተማሩት መሰረት እነሱም ሥራቸውን በጾም የጀመሩበት እያመሰገኑ ወደ ጾም ሕይወት የገቡበት ጊዜ ነው። ጾመ ሐዋርያት የምንለው የሰኔ ጾም የምንለው በተለምዶ ማለት ነው። እና ሰባተኛው ደግሞ ጾመ ፍልሰታ ወይም በተለምዶ ጾመ ማርያም ይባላል። የጾመችው የቤታችን ሳይሆን እሷን ለማግኘት ሲሉ ሞት በጥር በነሐሴ መቃብር ተብሎ የሚነገርለት እመቤታችን ቅድስት ድንግል ማርያምን አስከሬኗን ለማግኘት ሲሉ የጾሙት ጾም ነው። ይህን በስፋት በጊዜው በነሐሴ በነበረው ጊዜ ተነጋግረንበታል። እንደው ሰባቱ አጽዋማት እነማን እንደሆኑ ለማጠየቅ፣ ለማሳሰብ፣ ለመጠቆም ያህል ነው። እንግዲህ በእነዚህ የጾም ወቅቶች ለምን ያህል ጊዜ መጾም እንዳለብንም በፍትህ መንፈሳዊ ታዟል። እንደው ባጭሩ ለማስታወስ ያህል ሮብና አርብ እስከ 9 ሰዓት በጾመ ህርቃል ማለትም በመጀመሪያው የአብይ ጾም ሳምንት ባለንበት ማለት ነው እስከ 12 ሰዓት እስከ 6 ፒኤም ማለት ነው በፈረንጆቹ። በአብይ ጾም ደግሞ አሁን ከቅድስት ከሁለተኛዋ የአብይ ጾም እሁድ ቅድስት ከተባለችዋ ማግስት የጌታችን ጾም የሚጀምረው የዛን ጊዜ ነውና እስከ ኒቆዲሞስ አርብ ማለትም ሆሳና እሁድ ሊሆን ወደ ኋላ ያለው አርብ ድረስ ደግሞ እስከ 5 ፒኤም ድረስ ወይም ደግሞ 11 ሰዓት እስከ ምሽቱ 11 ሰዓት ማለት ነው። እንዲሁም ደግሞ እስከ ማነው በሰሙነ ህማማት ደግሞ እስከ ምሽቱ 1 ሰዓት ወይም ደግሞ ለ13 ሰዓታት መጾም እንደሚገባ ፍትሐ ነገሥቱ ይህንኑ ያብራራል ይገልጽልናል ለማለት ነው። ይህንኑ እንደው ባጭሩ ከጠቀስን አንድ ነገር እናክልና የዛሬው መርሐ ግብራችን ጠቅለል ለማድረግ እንሞክር። ይሄውም የማያቋርጥ ጾም የምንለው ነው። መቼም ጾም ሲባል ከምግብ መከልከል ነው ብለናል። ከምግብ መከልከል ደግሞ ለተወሰነ ጊዜ ነው። እንደ አምላካችን ፈቃድ አትብሉ ከተባልነው ምግቦች መተው መከልከል ስንል አትብሉ ከተባልነው ከተከለከልናቸው ምግቦች ለተወሰነ ጊዜ አሁን ለምሳሌ ለ55 ቀናት ነው የምንጾመው። ሌሎችም አጽዋማት እንደዚሁ 16 ቀን ፍልሰታ፣ ወደ 44 ቀን ገደማ የገና እንደዚህ ያን የምንጾማለን። የፈቃድም ቢሆን እንደዚሁ እና እነዚህን የተከለከልናቸው ምግቦች ለተወሰነ ጊዜ መጾም መተው ሲሆን፣ ሌላው ደግሞ የማያቋርጥ ጾም ወይም ደግሞ ከኃጢአት ለዘላለም መከልከል ማለት ነው። የቱ ጾም ነው ታዲያ ይሄ የማይቋርጥ ጾም ብሎ አንድ ሰው ቢጠይቅ ክፉ ስራ የሚለው ነው። አለማድረግን፣ ክፉ ስራን አለማድረግን ይሄ የማያቋርጥ ጾም ዘላለማዊ ጾም የምንለው ነው። አታድርጉ ተብሎ በሕገ ኦሪትና በሕገ ወንጌል የተጻፉትን ሁሉ የሚያጠቃልል ነው።
ይህም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ ከኔ በቀር ሌላ አምላክ አታምልክ፣ የባልንጀራህን ገንዘብ አትመኝ፣ ሌሎችም የሚሉ ናቸው። በወንጌልም ደግሞ ወደ ሴት ያየ በልቡም የተመኛት አመነዘረ፣ ወንድሙን ጨርቃም ብሎ የሚሳደብ የገሃነመ እሳት ፍርድ ይገባዋል፣ ያለ ዝሙት ምክንያት ሚስቱን የሚፈታ የተፈታችውንም የሚያገባ ይፈረድበታል፣ ወዘተ የተባሉትን መጠበቅ ወይም ከማድረግ መታቀብ የማይቋረጠው ጾም ብለን ከምንወስደው ይመደባል። ይህም ሐዋሳቶቻችንን መቆጣጠር ማለት ነው። ማለትም አይንን ክፉ ከማየት፣ እጅን ከስርቆት ከመግደልም፣ እግርን ወደ መሸታ ቤት ከመገስገስ፣ ጆሮን ክፉ ወሬ ከመስማት፣ አንደበትን ከሐሜት ከስድብ ወዘተ ማለት ነው። እነዚህን ከማድረግ የምንከለከለው ከዓመት እስከ ዓመት ከልጅነት እስከ ሞት አሊያም ራሳችንን ካወቅንበት የሕገ እግዚአብሔርን ምንነት ካወቅንበት ጊዜ ጀምሮ ሳይቋረጥ እስከ ሕይወት ህቅታ የምንጠብቀው ነው። የጾም ወቅት ደግሞ ከሌላ ጊዜ በተለየ ለመንፈሳዊ ሕይወታችን ቅድሚያ የምንሰጥበት ወቅት እንደመሆኑ እነዚህን አሁንም በተለያየ መልኩ እስከዛሬም ስናያቸውም የነበርናቸውን ስራዎችን ከማድረግ ከመከልከል በተጨማሪ ቀድሞ በስተት አሊያም በድፍረት ለፈጸምነው በደልም ንሳ የምንገባበት ሰዓት ነው። እንዲሁም ከኃጢአት ከመከልከል በተጨማሪ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የታሰሩትና የታመሙትን በመጠየቅና በማጽናናት ወዘተ የበለጠ ጽድቅን የምንሰራበት ወቅት ነው። እንግዲህ እነዚህ ነገሮች ነው መቼም በጾም ወቅት የምንማረው የምንሰማው። መቼም ጾምን በተመለከተ ቅድስት ቤተክርስቲያናችን የምታስተምረን ይሄ ነው ተብሎ በቃላት የሚገለጽ ወይም ደግሞ እንዲባጭሩ በ30-25 ደቂቃ እንደዚህ የምንዘልቀው አይደለም። ገና ብዙ ነገሮች አሉ። እስቲ ለጊዜው ይህንን ደግሞ ገታ እናርግና ወደ ስግደት ደግሞ በሚቀጥለው መርሃ ግብራችን እንገባለን። አምላካችን ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን እንዲያበዛልን እየተማጸን ነው። አምላካችን በእውነት የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳያረግብን ቢያንስ እንደው በእነዚህ በአምስት ክፍሎችና ወይዛሬ ዓመትም እንደዚሁ በርካታ የቀረበ ከጾም ጋር የተያዘ አሁን ከሰማናቸው ውጪ እነዚህም ደግሞ አልፎ አልፎም ቢኖሩበትም በተጠናከረ ሁኔታ ያደረስናችሁ መልእክት ነበረ። እሱን ጨምራችሁ አንድ ላይ ጨምቆ መስማትና ለህይወት ለፍሬ ለበረከት አድርግልኝ ብሎ እየተማጸኑ ይህንን ጾም መማጸን ማነው መጾም በበለጠ ደግሞ መጽናት ያስፈልጋል። ይህንን እንደው ባጭሩ ለመጠቆም ያህል ነው። ለዛሬ እንግዲህ እነዚህ መልእክቶች ያገኘናቸው ከሐመር መጽሔት ሰኔ 2002 ዓ.ም በተለይም ሁለቱ የጾም ዓላማዎች ብለን ያነሳ ነው መርሐ ጽድቅ፣ ባህል ሃይማኖት፣ ሰባቱ አጽዋማት ከተባሉት መጽሐፍቶች፣ ባህልና ክርስቲያናዊ ትውፊት በኢትዮጵያ ከተባለው መጽሐፍና ብሄለ አበው ከተባለ መጽሐፍ ነው። እግዚአብሔር አምላካችን እንግዲህ ከሌሎች ምንጮች ደግሞ ጠቅሰን እንደዚሁ ቀጣዩን ከስግደት ጋር የተያያዘውን መልእክት ደግሞ እናደምጣለን እንከታተላለን። ቸርነቱን ያበዛልን ፍቅሩን ከሁላችንም ያላራቀ የሁላችን አባት ቸሮ መድኃኔዓለም ክብርና ምስጋና ለርሱ ይሁን። መቼም በዚህ በጾም ጊዜ ወስዳችሁ ሳትሰለችሁ ለነፍሳችን ምግብ የሚሆነውን ይሄንን እየተከታተላችሁ ነው ብለን ተስፋ እናደርጋለን። ለሚያደምጡ ሁሉ መልእክቱን ማዳረስ እንዳትዘነጉ። በተለይ ደግሞ እንዳልኳችሁ በሰብስክራይብ የምታደርጉ ፕሌሊስት የሚለው ላይ ስትገቡ በርካታ ሌሎች ከዚሁ ጋር ተያያዥነት ያላቸው ጾምም ይሁን ጸሎትም ይሁን ንስሐም ይሁን በብዙ ነገሮች ዛሬ ስትገቡ ታገኙታላችሁና በዛ መልኩ በክፍል የቀረቡት አንድ ላይ ሆኖ ስለምታገኙቸው አንድ ወጥ ቁጭ ብሎ ለመስማት ይመቻልና ያንን መከታተል ይቻላል ለማለት ለመጠቆም ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። ቸር ያገናኘን መድኃኔዓለም ቸሩን ደጉን መልካሙን ነገር ሁሉ ለህዝባችን ለሀገራችን ያሰማልን ያምጣልን ያድርስልን። በብርሃነ መስቀሉ ሁላችንን በያለንበት ይጠብቀን። አይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከምስጋና ከጸሎት እንዳያርቅብን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። መጨረሻችንን በቸርነቱ አምላካችን ያሳምርልን። አሜን።